ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። እንደተለመደው የተለያዩ መረጃዎች ይዘን መጥተናል። አንድ ሶስት የሚሆኑ ወቅታዊ መረጃዎች ይዘን መጥተናል። እነሱን ልነግራችሁ ነው የመጣ ነው። የመጀመሪያው እንግዲህ ዲሽተጊነ ለመጀመሪያ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድን በዚህ መልኩ በቢሮቸው ዛሬ አግኝቷቸዋል። እንደ ራሱ ሰይፉ ላይ ቀርቦ ታሪኩ ስልክ ደውለውለት እንደነበረ እና በቅርቡም ሊያገኛቸው እንደሚችል ተናግሮ ነበረ። ዛሬ እንግዲህ የአፍሪካ ባንክ ፕሬዚዳንት ናይጄሪያው ሰውዬ መጥተው ነበረ። እዚህ ምስሉ ላይ ከጠቅላይ ሚኒስትሩ ጋር ቁጭ ብለው ይታያሉ። በተጨማሪ ደግሞ በጠቅላይ ሚኒስትሩ ቢሮ እንደዚህ ከታሪኩ ጋር ከዲሽተጊነ ጋር ተገናኝተው እንዲህ ተቃቅፎ ፎቶ ተነስተዋል። በጣም ደስ የሚል ነው። በተለይ ወቅቱ አስቸጋሪ ስለሆነ እንደዚህ አይነት ምስሎች፣ እንደዚህ አይነት መልካም ነገሮች ሲታዩ ለህብረተሰባችን በጣም ፖዚቲቭ የሆነ መልእክት ያስተላልፋሉ። ስለዚህ ዲሽተጊነ ታሪኩ እንግዲህ ያው ጥርስ በጥርስ ሆኗል። አስጌን መስሏል። ዛሬ በጣም ደስ ብሎት ይታያል። በጣም አሪፍ ነገር ነው። ወደሚቀጥለው መረጃ ስወስዳችሁ እንግዲህ እህተ ማርያም ሰሞኑን ሽንኩርት እያመረቱ ነበረ። አሁን ደግሞ ወደ ጤፍ ምርት እንደዚህ ምስሉ ላይ እንደምትመለከቱት ልም ያለች ገበሬ ሆናለች። የኢትዮጵያ ሽንኩርት በማለት የተለያዩ ቪዲዮዎች ለቃ ነበር። አሁን ደግሞ የኢትዮጵያ ምንም ማዳበሪያ ያልነካው ጤፍ ዘራለሁ ብላ በዚህ መልኩ እንግዲህ መሬት ተኮናትረው በዚህ መልኩ እንግዲህ እያረሱ ይገኛሉ። አሪፍ ነው እንግዲህ ያው ከበፊቱ ቆሞ ከመስበኩ ወደዚህ ወደ ግብርና መግባቱ ጥሩ ነው ብዬ ነው በእኔ በኩል የማስበው። አሪፍ ነው። የሽንኩርቱንም ነገር ተናግረዋል። ያው እንደሰማችሁት ነው፣ ወደ ገበያ አውለውታል። አሁን ደግሞ የጤፉን ጤፉ ሲያድግ ሲታጭድ እንግዲህ ወደ ገበያ የሚወጣ ይመስለኛል። ስለዚህ ያው መቼም ይህ ዓመተ ምሕረት ይህ ዘመን በተለይ ያላሳየን ውድ የለም። እህተ ማርያምን ከሰባኪነት ከነብይነት ወደ ግብርና የወሰዳት ዓመተ ምሕረት ነው። ለማንኛውም በጣም የብዙ ሰው መነጋገሪያ ስለነበረ ነው መረጃውን ያቀበልናችሁ። እናንተስ እንዴት ታዩታላችሁ? እስቲ እንወያይበት። በመጨረሻ እንግዲህ የደሃ እናት የሆኑት አበበች ጎበና በጸና በኮሮና ተይዘዋል። በጣም የሚያሳዝን ሁኔታ ላይ እንዳሉ እየተዘገበ ይገኛል። ገብተዋል ለመታከም፣ ኦክሲጅን ተገጥሞላቸው። በጣም ነው ግራ የሚያጋባው። በተለይ ኢትዮጵያ ውስጥ መልካም መልካም የሆኑ ሰዎች በጣም እየተጠቁ ይገኛሉ እና የደሃ እናት የሆኑት አበበች ጎበና እንግዲህ በኮሮና ታመው ሆስፒታል ይገኛሉ። ፈጣሪ እንግዲህ ምሕረቱን ያወርድላቸው። በተያያዘ ዜና ዛሬ የአርቲስት መስፍን ጌታቸው በኮሮና ያጣ ነው። ድንቁ መስፍን ጌታቸው የአርባ ቀን መታሰቢያ ሐውልቱ በዚህ መልኩ ተመርቋል። ያው እንግዲህ ቀኑ ይበራል። በጣም በሚገርም ሁኔታ እንግዲህ ይህ ሐውልቱ ተመርቋል። ያው እንደምታዩት በሚያሳዝን መሞት ባልነበረበት በሽታ ነው የሞተው መስፍኔ። ያው ኮሮና እንግዲህ ብዙ ታላላቅ ሰዎች እየነጠቀን ይገኛል። አበበች ማማ አበበችም ይኸው በዚህ መልኩ ታመዋል። አሁን እንጸልይላቸው። እንግዲህ የተለያዩ መረጃዎች የነበሩን እነዚህ ናቸው። ከአዲስ አበባ ተመልሼ ሌላ መረጃዎች ይዤ እስከማገኛችሁ ድረስ ራሳችሁን ጠብቁ፣ ራሳችሁን ከኮሮና ጠብቁ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።